Hello, this is lecture 3. The lecture is on literature review. Last lecture lay title አይተናል, summary with keywords አይተናል, and introduction section አይተናል. The background, the problem statement, justification, and significance of the study. And then ከዛ ቀጥሎ የሚመጣው is literature review with the conceptual framework. Introduction, normally ፕሮፖዛላችንን ስንጽፍ it will be labeled as the first section. And then background, problem statement, justification, significance, 1.1, 1.2, 1.3, 1.4 እያሉ ይቀጥላሉ. And literature will be our second section of the proposal. So literature review, as the name indicates clearly, literature ማለት አርቲክሎችን ወይም የሪሰርች ፔፐሮችን ሪቪው ማድረግ ማለት ነው። ማንበብ፣ ሰርች ማድረግ and ማንበብ ማለት ነው። ሶ ምን ጊዜም የሪሰርች ፕሮሰስ እንዴት ነው የሚሆነው? መጀመሪያ ሪሰርች ኳስችን ይኖረናል። ያ ኳስችን ከየት ሊመጣ ይችላል? ከምናየው ከሙያችን ከምንውልበት ቦታ ኦብዘርቭ አድርገን የሆነ ፕሮብለም ይሄ ፕሮብለም ለምን መጣ የሚለው ነገር እንደ ጥያቄ ሊነሳ ይችላል። ኦር ደግሞ አንዳንድ ጊዜ ኢንስቲትዩሽኖች የሪሰርች ኳስችን ዲሬክሽን ያስይዛሉ። መጀመሪያ ኒድ አሰስመንት ሰርተው ቤዝላይን አሰስመንት ይሰሩና ኢንስቲትዩሽናል ፕራክቲስ ላይ ወይም አንዳንድ እንትኖች ላይ ህመሞች ላይ ምን ያደርጋሉ? እነዚህ ቦታዎች ላይ ጋፕ አሉ። ስለዚህ በእነዚህ ታይትሎች ዙሪያ ሪሰርች መስራት የሚፈልጉ ሰዎች ተወዳደሩ ብለው ይላሉ። ስለዚህ እኛ ያላየነው ፕሮብለም ቢሆን ሌሎች ሰዎች ያዩትን እንድንሰራ ኢንቫይት ያደርጉን ልንሰራ እንችላለን ማለት ነው። ስለዚህ ኳስችን ከእኛ ካየነው ሊነሳ ይችላል፣ ወይም ደግሞ ኤክስፐርት ሌሎች አሰስመንት ሰርተው ይሄ ጋፕ አለ በዚህ ዙሪያ ስሩ ብለው ሪኮመንድ ያደርጉን ይችላሉ ማለት ነው። One way or another, when there's a research question, the first thing that we should do is we should do literature review. And if there's a question in mind, then yeah, question ሌሎች ሰዎች ሰርተውታል ወይ ምን ይመስላል የሚለውን ለማየት we should search literature. So what's the importance of searching literature? The first and the most important of literature reviews to prevent duplication of work. If we have a question in mind, and if we search and if we find that that question has been answered by another person, then that's we should stop there. እኛ ጥያቄው ጭንቅላታችን ስላለና ስላየነው ብቻ እኔ ካልሰራሁት ማለት አንችልም። እኛ ያየነውን ጥያቄዎች ሌሎች ሰዎች ቀድመው አይተዋል፣ ስለዚህ ሰርተውታል፣ ተመልሷል። So we should stop there. The point of literature ያ ነው። ስለዚህ ጊዜያችንን አባክነን እንደዚህ አድርጌ እሰራዋለሁ፣ እንደዚህ አድርጌ ሶልቭ አደርገዋለሁ ብለን እቅድ አቅደም ሜቶዶሎጂውን ምናምን ዲዛይን አድርገን ብንሄድ ዶነራችን ይሄን ነገር ሊሰጠን የሚችለው ያልተሰራ ነገር አዲስ ነገር ላይ እንድንሰራ ብቻ ነው በጀት ሊሰጠን የሚችለው፣ ወይም ደግሞ የጥናቱን ላይ ማካሄድ ኤቲካል ክሊራንስ እውቅና ሰጥቶ እንድናካሄድ የሚፈቅድልን። አዘርዋይዝ ዱፕሊኬሽን ኦፍ ኢፈርትስ ስለማይፈለግ የተሰራ ነገር ለመስራት ማንም ፈንዱን አይሰጠንም። አውት ኦፍ ፖኬት የምንሰራው ሪሰርችም ከሆነ ስቲል ምናልባት ለመመረቂያ ጽሑፍ ከሆነ ጥናቱን አጥንተን one way or another ልናልፍ እንችላለን። ግን ስቲል ወደ ፐብሊኬሽን ስንሄድ ኦር ደግሞ ፐብሊኬሽን for the sake of professional career, professional academic development ሳይሆን ለሳይንቲፊክ ኮሚኒቲው ምን አዳደረግን ስንል ምንም የነበረን ነገር ደግመን የነገርነው ነው የሚሆነው። ስለዚህ the most important thing that we get from searching literature is ስራው ተሰርቷል አልተሰራም የሚለውን እንድናቅ ስለሚያደርገን ነው። The second is it gives us familiarity with the various types of methods that other people used to address the same or similar study question. ለምሳሌ እኛ ያየነውን ጥያቄ በተመሳሳይ ቦታ በተመሳሳይ ሰዓት በተመሳሳይ ሁኔታ ሰዎች ላያጠኑት ይችላሉ። ስለዚህ ሌላ አፍሪካ ሀገር የተጠና ጥናት እስቲ ኢትዮጵያ ውስጥስ ምን ይመስላል ብለን ልናጠና እንችላለን። ሶ ምን ይሆነናል ማለት ነው? ሌሎች ሊትሬቸሮች ያልተሰራ ነው መስራት ይችላል ብለን ካመንም በኋላ the second step ምንድነው? ሌሎች ሰዎች እንዴት ሰሩት? ምናልባት እኛ በጭንቅላታችን ያሰብናቸው ነገሮች ሊኖሩ ይችላሉ። ከዛ ግን ሌሎች እንዴት ሰሩት? የተለያየ አፕሮች ተጠቅመው የሰሩ ሰዎች ሊኖሩ ይችላሉ። ስለዚህ ከነሱ ስራ ከተጠቀሙት አፕሮች አንፃር was it effective? ያን በመጠቀማቸው ያገኙት ቤኔፊት ምንድነው? And what was the drawback? What was the strength and the limitation of their method? ሌሎችም የተጠቀሙትን what was the strength and the limitation of their method የሚለውን እንድናይበት ያደርገናል። So that's the best ሜተድ ተጠቅመን እንድንሰራ። ፌል ካደረገ እነሱ
እኛ ሌላ ሜተድ እንድንጠቀም፣ ስትሬንግዝ ካላቸው ያንን እንድንጠቀም፣ ሪኮመንድ አድርገው ያለፉት ነገር ካለ እነሱ ሳይሰሩ ጥናታቸውን ከጨረሱ በኋላ ያዩት ይሄ ቢጨመር ጥሩ ነበር ያሉት ነገሮች ካሉ እነሱን ጨምረን the best study እንድንሰራ ያግዘናል። The other is it helps to find out what others have learned from the study on a similar area. So the other is so እነዚህ ስተዲዎች እኛ ልንሰራበት ያሰብነው ኤሪያ ላይ የተሰሩ ስተዲዎች ምን አይነት ውጤት አግኝተዋል? So that is going to be the building block of our literature review, our statement of the problem, our justification, our reference to the entire study. So ምን አይነት ውጤት አመጡ? ውጤታቸው ምን ይመስላል? እኔ ላጠናበት ያልኩት ኤሪያ ላይ የተጠኑ ጥናቶች ውጤታቸው ምን ይመስላል? ስለዚህ ይሄንን ውጤት ይሄንን ፋይንዲንግ ይዘን ነው የኛን ሊትሬቸር ሪቪው and all other components of the proposal develop የምናደርገው። ስለ justification የምናወራው፣ ስለ statement of the problem የምናወራው፣ severity of the problem እያለን ለምንድነው የምንሰራው፣ ይሄ ተሰርቷል፣ ያልተሰራም፣ ይሄ ጋፕ አለ እያለ የምናወራው በሙሉ ከነዚህ ያገኘነውን ውጤት ከነዚህ የተማርነው ነገር ይዘን ነው ማለት ነው። ሶ ከየት ነው ሊትሬቸር ሰርች ልናደርግ የምንችለው? ሊትሬቸር ከየት ልናገኝ እንችላለን? The first one and the most important and actually the recommended sources, peer-reviewed published research works. So peer-reviewed ማለት የላክነውን ጥናታዊ ጽሁፍ a minimum of 2 external የሆኑ professionals in the field አንብበውት ሙያዊ አስተያየታቸውን ሰጥተው ጥናታዊ ጽሁፉ ከሬሌቫንሱ አንፃር ከተሰራበት ከሜቶዶሎጂው አንፃር ስታቲስቲካል አናሊሲሱ አንፃር ተመዝኖ በቂ ነው፣ ጥሩ ነው፣ የተነሳበት ጥያቄ ሪዝናብል ነው፣ ጥያቄውን ለመመለስ የሄደበት መንገድ ጥሩ ነው፣ ያገኘው ውጤት በደንብ ኤክስፕሌን ተደርጓል፣ ትክክለኛ ሜተድ ተከትሎ ሄዷል፣ ሶ ኢትስ ኢምፖርታንት ተብሎ ፒር ሪቪውድ ሆኖ የሚወጡ ፐብሊሽድ የሆኑ ሪሰርች ወርኮችን ነው እንደ ሪፈረንስ ልንጠቀም የምንችለው። ሪኮመንድድ የሆነው የሚያ ነው። እኛ አሁንም ለቴሲስ ወርክ የምንጠቀመው እንዲህ አይነት ሪሰርቾችን ነው ማለት ነው። ቢኮዝ ለምንድነው ኢትስ አ ክሬዲብል ሶርስ። እኛ አይተን የራሳችን ጀጅመንት እንድንሰጠው አይጠበቅም። ሳምባዲ ኦልሬዲ አንብቦት ጀጅ አድርጎት ክሬዲብልነቱን ሰጥቶናል። ስለዚህ there are credible sources እንዴት ነው እያለን መጨነቅ አይጠበቅብንም ስለ ሌሎች ነገሮች even though we don't have enough knowledge about research። የሚያነበው ሰው ሌማን የሪሰርች እውቀት የሌለው የሕክምና እውቀት የሌለው ሰው እንኳን ቢሆን ውጤቱን አምኖበት እንዲቀበለው some other person ሪቪው አድርጎታል ማለት ነው። ስለዚህ እነዚህ credible sources of research literatures ናቸው። So this should be used as a main source for your thesis work. It's important not to forget this. The second is published informations ናቸው ግን they're not peer reviewed. Peer reviewed ያልሆኑ published informations እነማን ናቸው? The first one, books like የምንማርባቸው መማሪያ መጽሐፎችን እንደ ሪፈረንስ መጠቀም እንችላለን። ስለ ሳይንስ ነው። ለምሳሌ ማግኒቲዩድ ኦፍ አኒሚያ ኢን ቺልድረን ስንል አኒሚያ ቺልድረን ላይ እንዴት ነው ዲፋይን የሚደረገው፣ እንዴት ነው አሰስ የሚደረገው፣ how do you classify it, all those things አሰስ ለማድረግ እንደ ሪፈረንስ ልንጠቀማቸው እንችላለን። ሌሎች አርቲክልስ ፒር ሪቪውድ ያልሆኑ ፕሪፕሪንት articles can be used as reference as literatures as long as አንብበናቸው እኛ ራሳችን ጀጅመንት ሰተን as a researcher አንብበነው ሜቶዶሎጂካሊ ሳውንድ ነው ወይ፣ ስተዲ ኳስችኑ አፕሮፕሪየት ነው ወይ፣ የመለሰበት መንገድ ትክክል ነው ወይ የሚለውን as a researcher ጀጅ አድርገን we can use them ግን we have to be careful because they're not peer reviewed እና የእኛን ጀጅመንት ስለሚጠይቁ depends on our judgment ማለት ነው። ሶ ሌሎች ማጋዚንስ ኒውስፔፐርስ እንደዚህ አይነት ነገሮች በተለይ ሪፖርት ይሄ አዳዲስ እንትኖችን ሲንግል ኦብዘርቬሽንም የሆኑ ነገሮች ሊሆኑ ይችላሉ። እንደዚህ ሴንቴሳይዝ ያልተደረጉ ዳታ ግን እንደ መነሻ ፖይንት ልንወስዳቸው የምንችላቸውን ሪፖርቶችን ናሽናል ኢንተርናሽናል የሆኑ ሪፖርቶችን situations in considering a given disease or some sort of condition ልናገኝባቸው እንችላለን information. The third is unpublished information. ስለዚህ እነዚህ ኢንተርኔት ከፍተን ሰርች አድርገን አናገኛቸውም። the first two ከኢንተርኔት ሰርች አድርገን የምናገኛቸው ናቸው። the differences ይሄኛው peer reviewed ነው the first one, the second one is not peer reviewed. The third one is unpublished. ኢንተርኔት ጉግል አድርገን የማናገኛቸው what are these? እነዚህ ሪፖርቶች፣ records, computer databases
statistics collected at the national, provincial, or departmental level. So እነዚህ በወረቀት ደረጃ ወይም ደግሞ ኤሌክትሮኒካሊም ሊሆን ይችላል ግን ፐብሊሽድ ሆነው ከኢንተርኔት ሳይት ልናገኛቸው የማንችላቸው ግን ኦፊሶች ላይ ልናገኛቸው የምንችላቸው ነገሮች ለምሳሌ ፐብሊሽድ ያልሆነ የዳታቤዝ ስታቲስቲክሶች ካሉን አሁን ለምሳሌ ኮቪድ ላይ ዴይሊ ሪፖርቶች ይሰጣሉ ይነገራሉ እና እነዚህ ዴይሊ ሪፖርት ኢንተርኔት ላይ ኢሚዲየትሊ ላታገኛቸው ትችላላችሁ ኮምፓይል ሆኖ ላይመጡ ይችላሉ ግን these are facts these are reports these are records so we can use them as references ግን we have to be careful እንደዚህ ጀነራል ለሆኑ ነገሮች ለምሳሌ ባለፈው በተሰራው ኢዲኤችኤስ ዳታ የኢትዮጵያ ዴሞግራፊክ ኤንድ ሄልዝ ሰርቬይ ዳታ ላይ ይሄን ያህል ሰዎች ነበሩ ፕሪሊሚናሪ ሪፖርት እንደዚህ ያሳያል እያልን ልናወራ እንችላለን ግን ሰዎች ያንን ሪፈረንስ ዌብሳይት ውስጥ ገብተው ቼክ የማያደርጉትን ሪፈረንስ ብዙም ክሬዲብል ነው ብለን አንይዘውም it may not be comfortable for the reader ትክክለኛ ሶርስ መሆን አለመሆኑንም ላያቅ ይችላል ስለዚህ ሜንሊ ጥናታችንን ስናጠና the main source should be peer-reviewed literatures and if we believe that it is really important የተወሰኑ non peer-reviewed literatures እንደ ኢንፑት ልንጠቀም እንችላለን peer-reviewed literature ጥራት ካለብን and if it is convincing and the third national እና international የሆኑ ሪፖርቶች በተለይ national organizational ሪፖርቶች ለምሳሌ organizational report like እዚህ ሆስፒታል ውስጥ የሃንድ ሃይጂን ፕራክቲስ among healthcare professionals ላጠና ነው ስንል ስለነሳ ስንት healthcare professional አለ ብለን ነው የምንነሳው እና የዚህ አይነት መረጃዎች ከኢንተርኔት ጉግል አድርገን የምናገኛቸው አይደሉም ኢንስቴድ ሆስፒታሎች ውስጥ ሪኮርድድ ሆነው የምናገኛቸው ሪፖርትስ ናቸው ስለዚህ እነዚህን ኢምፖርታንት ስለሆኑ እንጠቀማቸዋለን ግን unnecessarily too detailed የሆኑ እንዲህ አይነት መረጃዎችን ለሪሰርቻችን አንጠቀምም relevant የሆኑበት ቦታዎች ብቻ መርጠን እንጠቀማለን so other is unpublished work ማለት studies conducted in the country ለምሳሌ ኢትዮጵያ ውስጥ ወይም እንትን ውስጥ አፍሪካ ውስጥ ሊሆን ይችላል አክሰስ ካለን ለምሳሌ የዩኒቨርሲቲዎች ላይብረሪ አለ አሁን ጋምቢ ያንዳንዳችሁ ስትመረቁ ቴሲስ ሪፖርታችሁን ፕሪንት አድርጎ ሃርድ ኮፒውን ላይብረሪ ውስጥ ያስቀምጣል so that የናንተ juniors or some other guest ሰዎች የሚመጡት ላይብረሪ ውስጥ they can go through they can skim through the titles እና አውጥተው የናንተን ፔፐር ሊያነቡ ይችላሉ it's not published it's not available online but የዩኒቨርሲቲ ላይብረሪዎች ውስጥ አክሰስ ልናደርጋቸው እንችላለን so that it can be used as a reference ስለዚህ ግን ሶፍትዌር ሪፈረንስ ማኔጀር ሶፍትዌር ስንጠቀም መጨረሻ ላይ አሳያቸዋለሁ አክኖሎጂ ያደረግን ነው የምንሄደው ማለት ነው ፒር ሪቪው ከጆርናል የምናገኛቸውን ጆርናል ብለን ሌብል ማድረግ አለብን ፒር ሪቪው ያልሆኑትም ሌብል ማድረግ አለብን አንፐብሊሽድ የሆኑ ወርኮችንም አንፐብሊሽድ ወርክስ ሪፖርቶች ምናምን ብለን ሰሌክት አድርገን በዛ ፎርማት ነው ማስገባት ያለብን ማለት ነው ሶ እነዚህን ፐብሊሽድም ቢሆኑ አንፐብሊሽድ ወርኮች የት ነው የምንፈልጋቸው ኦንላይን ሶርሰስ እነዚህ in person offline sources እንዳልነው ሪካርዶችን ከሆስፒታሎች ከሚኒስተር መስሪያ ቤቶች ከትምህርት ቤቶች ልናገኝ እንችላለን ኦንላይን ሶርሶችን ግን ከየት ነው የምናገኘው the common is Google Scholar that most of us use and then በተለይ በህክምና ዙሪያ ሪሰርቾች የምናገኝባቸው PubMed, Medline and all this Hinari, Eric, EBSCO እነዚህ በሙሉ these are online sources for research so it's and exhaustive literature review አድርገናል ለማለት simple Google search ብቻ አድርገን ማቆም የለብንም we have to make sure that we have searched all these sites using keywords search አድርገን እነዚህ ሁሉ ሳይቶች ነው ከዛ በኋላ ነው በቃ አላገኘንም even ሙሉ በሙሉ confident ሆነን እኔ ያነሳሁት የሪሰርች ጥያቄ በሌሎች ሪሰርቸሮች አልተመለሰም የሚለውን ቃል ራሱ ስቲል መጠቀም አንችልም ይሁን እንኳን ሰርች አድርገን ምንድነው የምንለው to the best of my knowledge ተመሳሳይ ስተዲ የተሰራ በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጪ አላገኘም so I'm going to conduct the study ብለን ነው የምናልፈው ማለት ነው so this is the PubMed page you can use keywords to search over here you can enter the keywords and then you can search it has also advanced search option advanced ላይ በደም ዲቴይል የሆኑ search ሜተዶችን ተጠቅመን more focused የሆነ ሪዛልት እንዲሰጠን ማድረግ እንችላለን ሌላው እንደዚህ search ካደረግን ወዲህ PubMed ላይ ሊሆን ይችላል Medline all other sites ምን እናገኛለን ከጎን related
ሳይቴሽንስ ፐርሜድ ይላል። እኛ እዚህ ጋር የጠየቅነው ስተዲ አለ እያነበብነው ያለ ነው። ይሄን ከሰጠን በኋላ ሪሌትድ ብሎ ይሰጠናል። ስለዚህ እንዴት ነው በቃ ትሬስ እያደረግን ነው የምንሄደው። አንድ ስተዲ ያገኘን ከዛ ከሱ ጋር ሪሌትድ የሚል እዚህ የምናገኛቸውንም ኢፍ ዩ አር ኢንትረስትድ ዊ ካን ሉክ ፎር ዘም። እንደገና የዚህን ስተዲ መጨረሻ ብናየው ደግሞ ሪፈረንስ ሴክሽን ይኖረዋል። ሶ ከሪፈረንስ ሴክሽኑ ደግሞ ይሄ ስተዲ የተጠቀመው ሪፈረንስ ሴክሽኖች ላይ ተመሳሳይ ፔፐሮች ይጠቀማል። ዴፊኒትሊ እነዛን ፔፐሮችን ፒክ ማድረግ እንችላለን። ስለዚህ እንደዚህ አይነት ሳይት ላይ ሰርች ስናደርግ አገን ተመሳሳይ የተሰሩ እያለ ያመጣልናል። ከሲሚለር ስተዲ ሪፈረንሳቸውንም እያየን ሞር ኢንደፕት ሰርች ማድረግ እንችላለን፣ ትሬስ ማድረግ እንችላለን ማለት ነው። ሶ ሃው ቱ ሰርች ሊትሬቸር ፎር ዮር ታይትል ዩዝ ሜሽ ወርድስ ኪወርድስ ቅድም ያልናቸውን ፕሪቪየስ ሌክቸር ላይ ያልናቸውን ሜሽ ወርድስ ወይም ኪወርድስ ጀነራል ተጠቅመን ሰርች ማድረግ አለብን። ኤግዛክትሊ የእኛን ታይትል ጽፈን እሱ ካልመጣ there is no similar study ማለት አንችልም። ብዙ ጊዜ ያለው ሚስቴክ ይሄ ነው። ሰርች ማድረግ ላይ እንሰለቻለን። ሊትሬቸር ሰርችንግ it could take days or a week or weeks በየጊዜው አፕዴት ማድረግ ያስፈልጋል። ለምሳሌ የምንሰራው አሁን ቴሲስ ወርካችን 1 አመት ነው የሚሰጠንና እኛ ፕሮፖዛሉን ጽፈን ምን ብለን ዳታውን ሰብስበን ከመጣን ወዲህ ራሱ ስቲል ሰርች ማድረግ አለብን። እስከ ላስት ሚኒት የመጨረሻውን ሪፖርት ጽፈን እስከምናስገባ ድረስ we have to search። ስለዚህ the entire year ሊትሬቸር በተመሳሳይ ቶፒኮች ላይ ሰርች እያደረግን ነው ማለት ነው። አዳዲስ ነገሮችን አድ እያደረግን ነው የምንሄደው ማለት ነው። ስለዚህ ያን ደግሞ ማግኘት የምንችለው እንዴት ነው? ኤግዞስቲቭ የሆነ ሰርች ማድረግ የምንችለው ሜሽ ወርዶችን ተጠቅመን ነው። እነዚህ ተመሳሳይ ስተዲ የተሰሩትን እንድናገኝ ይረዳናል። አንድ አይነት ታይትል ብንጽፍ ቅድም እንዳልነው ታይትሎች በተለያየ መልክ ሊጻፉ ይችላሉ ከጆርናሉ ፍሌቨር ጋር ለማመሳሰል ሲባል። ጆርናሎች እኔ በዚህ በኩል በዚህ ወይ ነው ታይትል ዲዛይር የሚያደርገው ካለ በሱ ፎርማት መሰረት እንጽፋለን። ሌላው ሌላ ነገር ሊጠይቀን ይችላል እና ናውዴይስ ደግሞ እንዳልኳችሁ ካቺ የሆኑ ታይትልስ አር ላይክ ሞር ፕሪፈራብል። ሰዎች የሚጽፉበት ወይ እየተቀየረ ነው። ወደ ጆርናሎች ስትመጡ አንባቢውን አትራክትን የሚያደርግ አይነት ነገር ይሄ ኮመን ምናምን ማግኔቲቭ ኦፍ እንደዚህ እንደሰሪ ፋክተርስ ኮመን ታይትልስ እየተወደዱ አይደለም። but especially when you go to the fancy journals. so ምንድነው የምታደርጉት ማለት ነው? የእናንተ አይነት the same exact same study ሆኖ ግን በታይትሉ ምክንያት ላታገኙ ትችላላችሁ ማለት ነው። ያ እንዳይሆን ታይትሉን ትታችሁ exactly same ታይትል መጻፉን ትታችሁ ሜሽ ወርድስ ወይም ለእናንተ ስተዲ የተጠቀማችኋቸውን አይነት ኪወርድስ ተጠቅማችሁ ሰርች ማድረግ ያስፈልጋል ማለት ነው። so the first thing ምንድነው ሰርች ስታደርጉ ምንድነው የምታገኙት? ታይትል ነው የምታገኙት። ታይትልን አሁን እንዳልኳችሁ አንዳንድ ጊዜ ታይትሉን አይታችሁ ከኔ ስተዲ ጋር ይመሳሰላል አይመሳሰልም ለማለት ዲፊካልት ሊሆንባችሁ ይችላል። እንዳልኳችሁ በተለያየ ፎርም የሚጻፍ ከሆነ ግን በደንብ ዌል ዲስክሪፕቲቭ የሆነ ታይትል ተጽፎ ከሆነ what are you studying, who are you studying, where are you studying, what's the study design እነዚህን በሙሉ ያካተተ ታይትል በትክክል ካገኛችሁ ግን ከኔ ስተዲ ጋር ይሄዳል አይሄድም የሚለውን ጀጅ ማድረግ ትችላላችሁ። ስለዚህ at that level ታይትሉን በማየት ብቻ ከኔ ጋር ይሄዳል አይሄድም የሚለውን ታዩና ታይትሉ ከእናንተ ጋር ተቀራራቢነት ያለው ከመሰላችሁ ምኑን ታነባላችሁ? አብስትራክቱ ላይ በትክክል የተጻፈ አብስትራክት ከሆነ በቂ መረጃ ይሰጣችኋል ማለት ነው። ስለ ጥናቱ ዲቴይሎች ታገኛላችሁ። ስለዚህ በቂ መረጃ ታገኛላችሁ። yes this is what I am exactly looking for። አንዳንዴ ታይትሉን አይታችሁ ወደ ውስጥ ስትገቡ አብስትራክቱ ላይ እየጠበቃችሁት ያህል ኢን ዲቴይል ያልተጠና ጥናት ሊሆን ይችላል። ስለዚህ ውጤቱን በማየት ምን ታደርጋላችሁ? you can stop በቃ ይሄን አልፈልገውም። ስለዚህ ምን ታደርጋላችሁ? you'll stop searching reading the paper ማለት ነው። ግን አብስትራክቱን አይታችሁ አብስትራክቱ ለእናንተ ስተዲ ሬሌቫንት ከመሰላችሁ ወዴት ትቀጥላላችሁ? ወደ reading the entire paper። so the entire paper ምን ጊዜም ሊትሬቸር ሰርች ስናደርግ እንዳለ ሙሉ ፔፐሩን አለ ቁጭ ብለን የምናነበው። ስለዚህ ሲምፕሊ ከታይትል ነው የምንጀምረው። ታይትላችንን አይተን እኛ ሰርች ኪወርድ ተጠቅመን ሰርች አድርገን የሰጠን ታይትል ዌል ዲስክራይብድ የሆነ ታይትል ከሆነ አይተን እሱን ከኛ ጋር ማሄድ ከሆነ እዛ ጋር እናቆማለን። የሚሄድ ከሆነ ወደ አብስትራክት እንሄዳለን። አብስትራክቱን እናይና አብስትራክቱ እኛ ከምንፈልገው ውጤት ከምንፈልገው ልንሰራ ካሰብን ስተዲ ጋር ተመሳሳይነት ካለው ሬሌቫንት ከሆነ ወደ ሪዲንግ ዘ ሆል ፔፐር እንሄዳለን። አዘርዋይዝ እዛ ጋር እናቆማለን። ስለዚህ መጀመሪያ የተነሳንበትን ታይትላችን ጥሩ ካልሆነ አንባቢያችን ወደ አብስትራክት አይደም ብለናል። አብስትራክታችን ዌል ሪትን ካልሆነ ወደ ሆል ፔፐር አይደም። ሆል ፔፐር ውስጥ the main body of the proposal በጣም ጥሩ ነገር ተጽፎ ሊሆን ይችላል። ጥሩ ነገር
ስታዲ ኩዌስችን ተነስቶ ጥሩ ሜቶዶሎጂ ተጠቅመን ጥሩ መልስ መልሰን ሊሆን ይችላል። ግን ይሄንን በአብስትራክታችን እና በታይትላችን ላይ ሪፍሌክት ማድረግ ካልቻልን የዚህን የሰራነውን ኳሊቲ ስራ በአብስትራክት እና በታይትል ፕሩቭ ማድረግ ካልቻልን ሰዎች ታይትላችን ሌቭል ላይ ድሮፕ ሊያደርጉን ይችላሉ። ኖት ኦንሊ ዳት ከታይትልም ደግሞ አልፈው አብስትራክት አንብበው አብስትራክታችንም ዌል ሪትን ካልሆነ ድሮፕ ሊያደርጉ ይችላሉ። ስለዚህ these are the most important parts of your proposal. These are the phases of your proposal. So your proposal and your final research work. So you have to be careful when writing this part. So which literatures to look for? የትኞቹ ሊትሬቸሮች ናቸው ለእኛ ጥናት ኢንፑት ሊሆኑ የሚችሉት? This is indirectly የትኛው ስተዲ ነው ለእኛ ሪሰርች ኢንፑት ሊሆን የሚችለው ለእኛ ሪሰርች ሬሌቨንት ነው ብለን የምንወስደው የትኛው ስተዲ ነው ማለት ነው። which literatures to look for? So አንደኛው ነገር ተመሳሳይ በእኛ ኤሪያ የተሰራ ተመሳሳይ መሆን አለበት። ሲሚላር ስተዲ ካልሆነ ከማይገናኝ ስተዲ ጋር ኮምፔር እያደረግን ልናወራ አንችልም፣ ከሱ ተነስተን ልንሰራ አንችልም። ስለዚህ ሲሚላር ስተዲ መሆን አለበት። the other is updated መሆን አለበት። what's updated ቀጥለን እናየዋለን። the third is ምን መሆን አለበት? in a similar setup የተሰራ። ስለዚህ እኛ ልናጠና ባሰብነው ታይትል ላይ የተሰራ ስተዲ ከኛ ሴታፕ ጋር ተመሳሳይነት የሆነ ለምሳሌ በአፍሪካ ደረጃ የተሰራ ስተዲን እንደ ሪፈረንስ መውሰድና አሜሪካ ውስጥ the best setup ላይ የተሰራ ስተዲ እንደ ሪፈረንስ መውሰድ ተሴም አይደለም። የእነሱ ውጤት እና የኛ ውጤት አንድ አይነት ኢምፕሊኬሽን የለውም። የኛ ሄልዝ ኬር ሲስተማችን፣ ፖፑሌሽን ዳይናሚክሱ፣ ሶሺዮ ዲሞግራፊክ ካራክተሪስቲክሳችን፣ ጄኔቲክ ሜካፕ የመመሳሰል ባህሪ ሊኖረው ይችላል። ሶ ከነሱ የአፍሪካን ስተዲ እንደ ቤዝ መውሰድ እንደ ሪፈረንስ መውሰድ is preferable than the best setup ላይ የተሰሩ ስተዲዎችን መውሰድ completely different የሆነ ሶሺዮ ዲሞግራፊክ and living standard, economic status and health care condition ያለን ሰዎች ጋር ከማወዳደር። ስለዚህ ሲሚላር ታይትል ላይ ሲሚላር ሴታፕ and updated literature መሆን መቻል አለበት። so updated literature justification of the study ላይ በደንብ አይተነዋል። when to call a literature is old or not? በቃ old study ነው አይደለም፣ updated ነው አይደለም የምንለው መቼ ነው? so what is the kind of point? ቅድም the previous lecture ላይ እንዳየነው the normal just the general rule of thumb is 5 years. 5 years የምንለው and population socio-demographic dynamics conditions will stay stable within 5 years ብለን ስለምናስብ in public health 5 years boundary እንጠቀማለን። ግን is that always the case? so I mean ስተዲያችሁን ስትሰሩ within 5 years የተሰራ ስተዲ ካለ በእናንተ ታይትል በቃ ተሰርቷል we don't need any more similar studies ብለን እናቆማለን። ከ5 ዓመት በፊት ከሆነ ኖ ይሄ ተመሳሳይ ጥናት ከ5 ዓመት በፊት የተሰራው፣ ስለዚህ አሁን ምን ይመስላል ያለው ቼንጅ፣ ፖፑሌሽኑ ዳይናሚክሱ ተቀይሯል፣ ኢንቫይሮንመንት ተቀይሯል። so what does it look like the problem አሁን ባለው ኮንዲሽን የሚለው ማወቅ ፈልጋለሁ ብላችሁ ታጠናላችሁ። ግን ሁልጊዜ the 5 years rule cut off point ይሰራል ወይ? no it doesn't. There could be a change of practice, a change of treatment principle, there could be a change of policy that can be used as a cut-off point, even if it is shorter or longer than 5 years. So what's the relevance? What's the implication? ከ5 ዓመት በፊትም ሊሆን ይችላል በኋላ አዲስ cut-off point ካለ እንደ cut-off point እንደ አዲስ ፖሊሲ ለምሳሌ አዲስ ሰርቪስ ፕሮቪዥን ለኤችአይቪ ቢዘጋጅ፣ አዲስ መድኃኒት ለኤችአይቪ ተገኝቷል ተብሎ ቢቀየር፣ እነዚህ ሁሉ ነገሮች ለምሳሌ የኤችአይቪ መድኃኒት ከአሁን ወዲህ በነፃ ነው የሚመጣው ተብሎ ቢነገረን፣ አዲስ ፖሊሲ ቢወጣ፣ ሰዎች ፍሪሊ ማግኘት ይችላሉ ቢባል፣ እነዚህ ሁሉ ነገሮች ምን ይኖራቸዋል ማለት ነው? ፔሸንቱ ላይ and their disease condition ላይ directly indirectly ኢምፓክት ይኖራቸዋል። መድኃኒት በነፃ ማግኘት ከበፊቱ ሞር አድሄረንት እንዲሆኑ ሊያደርጋቸው ይችላል። so that ስለ አድሄረንስ አሁን ላይ ማውራት ጥሩ፣ ድሮ ገዝተው ስለሆነ ኤክስፔንሲቭ ስለሆነ ላይጠቀሙ ይችላሉ። አሁን ግን ፍሪሊ መንግስት ሊሰጥ ነው ብሏል። ስለዚህ መንግስት ፍሪሊ መስጠት ከጀመረ 1 ዓመት ሆኖታል። so እስቲ በዚህ ዓመት የነበራቸውን አድሄረንስ ልንል እንችላለን። even though ከ2 ዓመት በፊት ሲሚላር ድራግ አድሄረንስ ስተዲ ኤችአይቪ ፔሸንት ላይ ተሰርቶ ቢሆንም
ይሄ ፍሪ ሜዲኬሽን መሰጠቱ አሁን ምን አመጣ የሚለውን ማየት እንችላለን ማለት ነው። ስለዚህ አዳዲስ ከት ኦፍ ፖይንቶች አዳዲስ እንደ ከት ኦፍ ፖይንት ልንጠቀማቸው የምንችላቸው ነገሮች ከተፈጠሩ we can still use that as a cut off point to call it whether updated or not. so ሊትሬቸር ሰበሰብን። መጨረሻው ምንድን ነው? ከኛ ታይትል ጋር ሄዱ ሲሚላር ሴታፕ የተሰሩ አፕዴትድ የሆኑ ሊትሬቸሮችን አገኘን፣ ሰበሰብን። 10 20 30 40 ሊሆኑ ይችላሉ። ሶ አሁን ስቴትመንት ኦፍ ፕሮብሌም ላይ ልናስገባቸው ነው፣ ባክግራውንድ ላይ ልናስገባቸው ነው፣ ሊትሬቸር ሪቪው ላይ ሊገቡ ነው፣ በኋላ ለዲስከሽናችን ልንጠቀማቸው ነው። ሶ አሁን the most important part ደግሞ ሊትሬቸር ሪቪው ነው። ተመሳሳይ ስተዲዎቻችንን ሰብስበን እኛ ጋር ልንሰራው ካቀድነው ጋር የሚሄዱ ስተዲዎች ብለን ልናወራ ነው። እንዴት እናስቀምጣቸው? what is the principle? the first thing organization ነው። organization of reviewed and selected literatures። እንዴት ነው ኦርጋናይዝ የምናደርገው ሊትሬቸር ሪቪው ሴክሽንን? ምንጊዜም ከላይ ነው የምንነሳው። ከግሎባል ሌቭል እንነሳለን፣ ወደ ሪጅናል እንሄዳለን፣ and then national and then to the study area። ስለዚህ ወርልድ ዋይድ ሪፖርቶችን እያወራን እንሄዳለን። እሱን ስንጨርስ ሪጅናል እናወራለን። in Africa and then nationally in Ethiopia ምን ይመስላል and then to the study area አዲስ አበባ ውስጥ ከሆነ የምናጠናው አዲስ አበባ ውስጥ ምን ይመስላል የሚለውን እናያለን። ሁልጊዜም ግን ስንነሳ ከግሎባል ጀምረን ብናወራ ኢንፋሲስ እየሰጠን የምንሄደው በደንብ ቦታ እየሰጠን የምንሄደው ወደ ታች እየሄድን ስንመጣ ወደ ስተዲ ኤሪያው ነው። ስለዚህ አብዛኛው የምናወራው ስለ ስተዲ ኤሪያው ነው። ትንሽ ቀጥሎ ስለ ናሽናል and then regional and then to the global። ከግሎባል ጀምረን ወደ ስተዲ ኤሪያው እየወረድን ብንመጣ የምንጽፈው ኮንተንቱ ስለማን ነው ብዙ ማውራት ያለብን? more emphasis to the national and the study area. so the other principle is so organization አንደኛ ከግሎባል ወደ ስተዲ ኤሪያ ያለን ከዛ ሰመራይዝድ መሆን አለበት። ያየነውን ፔፐር አምጥተን ሙሉ በሙሉ ቁጭ አናደርገው። ምንድነው የምናደርገው? ሰመራይዝ እናደርገዋለን። እንዴት ነው ሰመራይዝ የምናደርገው? the first thing it has to be concise እንዲሆንልን ሰመራይዝድ እንዲሆንልን ምንድነው ማድረግ ያለብን? the first principle there is no need of writing detailed numbers። ሊትሬቸራችሁን ሪደብል እንዲሆን ሚኒንግ እንዲኖረው ከፈለጋችሁ you shouldn't write detailed numbers about other studies። በተለይ descriptive statistics findings ማለት ለምሳሌ magnitude of anemia among scholar children ብለን ከሆነ የተነሳ ነው። የአኒሚያ ፕሪቫለንስ ይኖራል። ካጠናናቸው 350 ተማሪዎች መካከል 72ቱ አኒሚክ ናቸው ብንል የዚህን ፐርሰንት እናስቀምጣለን ማለት ነው። 5% ከሆነ 5%. this is descriptive statistics። ከዛ ደግሞ ጥናታችን ውስጥ የተካተቱት ልጆች 45%ቱ ወንዶች ናቸው፣ 55%ቱ ሴቶች ናቸው፣ 20%ቱ እድሜያቸው ከ5 እስከ 7 ነው፣ ይሄን ያሉ ከዚህ እስከዚህ ነው፣ 20%ቱ የአንደኛ ክፍል ተማሪ ናቸው እያልን እንደዚህ አይነት ቁጥሮች አሉ። ያጠናነውን ፖፑሌሽን ዲስክራይብ የምናደርግባቸው ቁጥሮች። እነዚህ ቁጥሮች ከሌላ ሊትሬቸር አምጥተን እዚህ አናስቀምጣቸውም because relevance የላቸው። የአንድ ሰው ጥናት ላይ ምን አይነት ሰዎች ተካተቱ የሚለው ኮምፖዚሽኑ እዚህ ጋር አምጥተን መናገር ለአንባቢያችንም ለእኛ ስተዲም ኢንፑቱ በጣም እየወረደ ነው። it's not relevant except the proportion of the dependent variable። የተነሳ ነው magnitude of anemia ብለን ከሆነ ግን የአኒሚያ ፕሪቫለንስ ስንት ነበር የሚለው ማወቅ እንፈልጋለን። that is አንደኛው የስተዲ ኦብጀክቲቭ ስለሆነ እሱን እንፈልገዋለን። ከዛ ውጪ ግን ስንት ሴት ስንት ወንድ ስንት ኤጅ ግሩፕ ውስጥ ይሄን ያህል ስንት ሰው ይሄን ያህል ስንት ሰው በግሬድ 1 ስንት ሰው ግሬድ 2 ስንት ሰው እያልን ዲቴይል other descriptive statistics findings አንፈልግም። ይሄ ግን የዲፔንደንት ቫሪያብሉ ፕሮፖርሽን ፍሪኩዌንሲው that is one of the objectives of the study, so we want that number. otherwise ሌላ descriptive statistics አንጽፍም ማለት ነው other than the dependent variable output. the other is association ስንሰራ አንድ ስተዲ ላይ ምን እናገኛለን ማለት ነው። ምንጊዜም ለምሳሌ አኒሚያን አፌክት የሚያደርጉ ነገሮች ብሎ ጾታ ካለ ወንዶች are more affected by anemia than females ከሆነ ምን ይላል በብራኬት ምን ያስቀምጣል? adjusted odds ratio እና 1.34 times ከዛ ኮንፊደንስ ኢንተርቫሉ ከዚህ ከዛ odds ratio ይሄን ያህል p value ይሄን ያህል ብሎ ያስቀምጣል። measure of associationን ያስቀምጣል፣ ኮንፊደንስ ኢንተርቫሉን ያስቀምጣል and then how like the level of significance ያስቀምጥልናል ማለት ነው። እነዚህ አንድ ጥናት ሲጠና ሁሉም ስተዲ
የራሱ ስተዲ ላይ የሚያስቀምጠው ነገር ነው። እንዲህ አይነት ውጤት ከሌላ ሰው ስተዲ አምጥተን እኛ ስተዲ ውስጥ አናስቀምጥም። this is too detailed and unnecessary information። ስለዚህ the first principle is we have to make it concise. How to make it concise? We shouldn't include any detailed numbers, especially descriptive statistics, except the dependent variable proportion, and we shouldn't include odds ratios, relative risks, hazard ratios, confidence intervals, p-values from others study. It will be more clear examples in that. And the other is how summarized መሆን አለበት። አንደኛ ኮንሳይዝ መሆን አለበት። the other is ሁለት ወይም ሶስት ወይም ከዛ በላይ የሆኑ ሪፖርቶችን አንድ ላይ ነው ማስቀመጥ ያለብን። so that ምን ይሆናል? ኮንሳይዝ እየሆነልን እየተሰበሰበልን ይመጣል። that's another way of summarizing it. with example እናየዋለን። so እንዴት ነው ሰመራይዝ የምናደርገው ሲንተሳይዝ የምናደርገው two or more reports together? the first one ምንም subsection ሳይኖረን ልንሰራው እንችላለን። the other is with subsection። ለሊትሬቸር ሪቪዋችን ሊትሬቸር ሪቪውን ራሱ ከውስጥ ከፋፍለን እንጽፈው እንችላለን ወይም ደግሞ አንድ ላይ እንጽፈው እንችላለን። let's see with example. so the principle is ያነበብነው ሊትሬቸር ሪቪው the first principle we have to organize it from the global to the study area and then it has to be summarized. summarized ደግሞ ኮንሳይዝ መሆን አለበት። unnecessary ዲቴይሎችን አቮይድ ማድረግ አለብን። ከዛ በኋላ ደግሞ two or more ሪፖርቶችን አንድ ላይ ሰብስበን synthesize አድርገን ማቅረብ መቻል አለብን so that it can be well summarized and can be presentable to the reader. so let's see. synthesize two or more reports together. subsection ባይኖረው so literature reviewed will be organized as one section. ምንም subsection ከሌለው literature review የሚለውን section ቅድም እንዳየነው the first section introduction ነው። the second section is literature review። ስለዚህ ሁለተኛ literature review ብለን ሁሉንም ያገኘነውን literature synthesize አድርገን ሙሉ literature review section እስኪያልቅ እናስቀምጠዋለን ማለት ነው። this is what we meant by no subsection for a literature review. the second is we can write it with a subsection. subsection ምን ማለት ነው? the first one literature review ካልን በኋላ 2.1 ብለን ለምሳሌ ቅድም የተነሳ አንድ ኤግዛምፕል እንውሰድና prevalence of antihypertensive drug adherence and associated factors እያጠናን ከሆነ ፕሪቫለንሱን ለብቻ ማየት ልንፈልግ እንችላለን። አንቲሃይፐርቴንሲቭ ድራግ አድሄረንስ ላይ ያለው ፕሪቫለንስ ምን ይመስላል? አክሮስ ስታዲስ አክሮስ ካንትሪስ ለብቻው ልናይ እንችላለን። the second 2.2 እንልና factors affecting antihypertensive drugs. so ፕሪቫለንሱን ለብቻ አንድ ሰብሴክሽን ሰርተን እናያለን። factors affecting ሌላ ሰብሴክሽን ሰርተን እናያለን። furthermore ከፈለግን ሌላ ሰብሴክሽን ለፋክተሮቹ መስራት እንችላለን። ይሄንን እኔ ፐርሰናሊ I do not recommend። በጣም unnecessary fragmented የሆኑ ሰብሴክሽኖች ይበዙብናል ብዬ ስለማመን፣ ግን በጣም ትልልቅ ስተዲ እየሰራን ከሆነ በጣም ኢንዲቴል ሊትሬቸር የሚያስፈልገው አይነት ስተዲ ከሆነ አንባቢው አንድ ላይ ሁሉ ነገር ሲቀመጥ መሰልቸት እንዳይኖረው ጋይድ እንዲያደርገው ለፋክተርስ አፌክቲንግ አንቲሃይፐርቴንሲቭ ድራግ አድሄረንስ ብለን እንደገና ሌላ ሰብሴክሽን እንሰራ እንችላለን። ለምሳሌ the first subsection socio-demographic characteristics and then disease duration and then complexity of regimen እያለን and then health education related ፋክተሮች እያለን ልናይ እንችላለን ማለት ነው። ስለዚህ ሶሺዮ-ዴሞግራፊክ ላይ ለምሳሌ ኤጅ ምናምን በዚህ ስተዲ ኤጅ እና ጾታ ሬሌቨንት ነው ይላል፣ ሲግኒፊካንት ነው ይላል። በሌላ ስተዲ ደግሞ እንደዚህ ይላል። ሶሺዮ-ዴሞግራፊክ ኢንካም እና ኤጁኬሽን ነው ይላል። በቃ ከሶሺዮ-ዴሞግራፊክ ጋር የተያያዙ ሲግኒፊካንት ፋክተሮች ያገኙ ስተዲዎችን በሙሉ እየሰበሰብን የእነሱን ውጤት እናወራለን። ዲዚዝ ዱሬሽን እንልና ደግሞ አንቲሃይፐርቴንሲቭ ድራግ አድሄራንስን አዳዲስ ኒውሊ ዳያግኖስ ሊሆኑት በደንብ አይወስዱም፣ የቆዩት ሃይፐርቴንሲቭ ሆነ ብዙ ዓመት የሆኑት በደንብ ይወስዳሉ። እንደዚህ ይላሉ ጥናቶች እያለን ሲግኒፊካንት የሆኑ ፋክተሮችን በዲዚዝ ዱሬሽን ዙሪያ የተሰሩ ሰብስበን እናወራለን። ኮምፕሌክሲቲ ኦፍ ሪጅመን ደግሞ መድኃኒታቸው በቀን 3-4 ፍሬና ከዛ በላይ የሚወስዱት አድሄራንሳቸው ፑር ነው ይላል። የመድኃኒት ቁጥራቸው 2 የሆነ 3 የሆነ ደግሞ ቤተር አድሄራንስ አላቸው ይላል ስተዲዎች እያለን ከኮምፕሌክሲቲ ኦፍ ሬጅመን ጋር የተገናኘ ሲግኒፊካንት ኢፌክት ሲግኒፊካንት አሶሲዬሽን ያሳዩ ስተዲዎችን ሰብስበን እናወራለን። እንደን ደግሞ ሄልዝ ኤጁኬሽን የሚሰጣቸው ሰዎች ታካሚዎች የተሻለ አድሄረንት ናቸው compared to health education የማይሰጣቸው የሚሉ ውጤቶችን ያገኙ ስተዲዎችን ደግሞ ሰብስበን እናወራለን በዚህ ሰብሴክሽን ማለት ነው። ግን like I said ይሄኛው maybe unnecessarily too many subsections የሚፈጥርብን ስለሆነ better to avoid it. so prevalence ብለን ለብቻው አንድ ሰብሴክሽን ሰርተን ልናወራ እንችላለን and then factors affecting ብለን ደግሞ አንድ ላይ ሁሉንም ሰብስበን ልናወራ እንችላለን ማለት ነው።
ሶ ሰብሴክሽን ሳይኖረው የሚጻፍ አንድ ኤግዛምፕል እኔ ለምሳሌ we're studying antihypertensive drug adherence so ዘውዲቱ ሜሞሪያል ሆስፒታል ላይ የተጠና ጥናት አገኘን። ስለዚህ ይሄ ጥናት ምንድነው? ብዙ ነገሮች አሉት። ሙሉ 30-40 ሪፖርት 30-40 ፔጅ ሪፖርት አለው። ግን ስብስብ አድርገን እንዴት አድርገን ነው የምናመጣው? So a cross-sectional study conducted among hypertensive patients at Zewditu Memorial Hospital shows that 60%, 67% are non-adherent to medication, and the major factors affecting adherence were sex, age, presence of more than one comorbid illness, and complex test regimen. So ከዚህ ምን እንረዳለን? ስታዲ ዲዛይኑ ምን እንደነበር አውቀናል። was a cross sectional study design የተጠኑት ሃይፐርቴንሲቭ ፔሸንቶች ናቸው። ማንን አጠናን የሚለው መልስ አግኝተናል። and then የታጠናን ዘውዲቱ ሜሞሪያል ሆስፒታል and then what was the outcome? so የፈለግነው ጥናታችን እኛ እያጠናን ያለነው ምንድነው? prevalence of drug non-adherence and associated factors ነው። ስለዚህ drug non-adherence prevalenceአቸውን የትኞቹን ስተዲ እንፈልጋለን? even though it's a descriptive statistics finding, it is the proportion of the dependent variable and it is relevant input to our study. so በዛ ጥናት መሰረት የዲፔንደንት ቫሪያብሉን የመጀመሪያውን ኦብጀክቲቭ prevalence of antihypertensive drug non-adherence አግኝተናል ማለት ነው። and then the second objective ምንድነው? what are the factors that affect the drug adherence ነው። so what are the factors ለሚለው ደግሞ ምን እንትን አገኘ ማለት ነው? significant የሆኑት ከዘውዲቱ ሜሞሪያል study sex, age, having more than one comorbid illness, and complexity of regimen. So these are the factors. So this is how you summarize a literature. So ይሄ 30-40 ፔጅ ሙሉ የተጻፈ ሪፖርት ነው፣ ግን ፕሪሳይስ ሆኖ ለእኛ ጥናት ኢንፑት ሊሆን በሚችል መንገድ እንዲያሳጥረን እናመጣዋለን ማለት ነው። በዚህ ወይ ከቀጠልን ግን ምን ይሆናል ማለት ነው? ለምሳሌ 30 ሊትሬቸር ልናስገባ ከሆነ 30 የዚህ አይነት ሴንቴንሶች ልንጽፍ ነው ማለት ነው። ፓራግራፍስ ልንጽፍ ነው ማለት ነው, which is not convenient for the reader እና ብዙም presentable አይደለም። ስለዚህ instead of using or reporting a single study, we can synthesize 2 or more reports together, which is actually the recommended one. So let's see next slide. ምንም subsection ሳይኖር እንዴት ነው 2 or more reports synthesize ሊሆን የሚችሉት? አሁን የቅድሙ ፓራግራፍ አንድ ስተዲ ብቻ ነው። አሁን ግን በአንድ ፓራግራፍ እንደዚህ እየጻፍን ዘውዲቱ እንደዚህ ያለ፣ ሚኒሊክ እንደዚህ ያለ፣ የካቲት እንደዚህ ያለ እያለን ለየብቻ ከምንጽፋቸው ፍሎ ያለው ለአንባቢያችን ሚኒንግ የሚሰጥ አድርገን ለመጻፍ ማድረግ እንችላለን። ለምሳሌ a cross sectional study conducted among hypertensive patients at Zewditu Memorial Hospital shows that 60% are not adherent to medication, and the major factors that affect adherence were sex, age, presence of more than one comorbid illness, and complexity of regimen. Similarly, a study conducted at Minilik II Referral Hospital shows that 65.4% are not adherent to medication, and sex and age were the major identified factors. On the contrary, a result from Yekaterinburg Hospital Medical College shows that 35% are not adherent to medication, and the major identified factors were level of education and duration of illness. So ይሄ አንባቢው ፍሎ ኖሮት እንዲያነብ ያደርገዋል፣ ግን የሶስት ሆስፒታል ሪፖርት አለበት። so similarly ብለን ለምን አመጣን እዚህ ጋር? ዘውዲቱ ሜሞሪያል ሆስፒታል እና ሚኒሊክ II ሪፈራል ሆስፒታል የተሰሩት ስተዲዎች ምንድነው የሚያመሳስላቸው? the first thing ፕሪቫለንሱን ራሱ ይዩት። የዚህ 67% ነው ነን አድሄረንስ፣ የዚህ 65.4% ነው። ኦልሞስት ተቀራራቢ ናቸው። ስለዚህ የእነዚህ የሁለት ኢንስቲትዩሽን ውጤቶች ተመሳሳይነት አላቸው። በዚህ what other similarities አላቸው? የዚህኛው identified factor sex ነው፣ age and comorbid illness and complexity of regimen። ሚኒሊክ II ሪፈራል ሆስፒታል sex እና age። ስለዚህ በጾታና በእድሜ ሲግኒፊካንት ፋክተር በመሆን እነዚህ ስተዲዎች ይመሳሰላሉ። ስለዚህ በፕሪቫለንሳቸው እና በሁለቱ ፋክተሮች መመሳሰል ስላላቸው ሲሚላርሊ ብለን አቀረብን። on the contrary, on the other hand እያለን ደግሞ ተቃራኒ ሪዛልቶችን አድርገን መጻፍ እንችላለን። የካቲት 12 ሆስፒታል የተሰራው ሪፖርት ደግሞ 35% ብቻ ነው non-adherence ይላል። ስለዚህ ከነዚህ ኮምፕሊትሊ ይለያል። ኦልሞስት by half lower ነው ከነዛ non-adherence ሬቱ ማለት ነው። and also ፋክተሮችን ስናያቸው እዚህ ጋር ሲግኒፊካንት የሆነው level of education እና duration of illness ነው። ከነዛ ጋር ምንም ሼር የሚያደርገው ነገር የለውም። ስለዚህ
እንደዚህ በታትነን ከምናቀርብ ተመሳሳይ የሆኑትን ሰብስበን የሚቃረኑትን ደግሞ በዚህ መልክ ይቃረናሉ እያለን መጻፍ እንችላለን ማለት ነው። So this is an example with no subsection. Subsection ኖሮት ስንጽፍስ እንዴት እንጽፋለን? So prevalence ብለን 2.1 ብለን ሌላ subsection እንፈጥራለን። ስለዚህ እዚህ ጋር ስለ associated factor ምንም አናወራም፣ ስለ prevalence ብቻ ነው የምናወራው። A cross-sectional study conducted among hypertensive patients at Zodit Memorial Hospital shows that 60% were non-adherent to medication. Similarly, a study conducted at Menilik shows that 65.4% are non-adherent to medication. On the contrary, a result from Yekata Hospital shows that 35% are not adherent to medication. So እዚህ ጋር ስለ prevalence ብቻ ነው ያወራነው። የሁለት ሆስፒታሎች ፕሪቫለንሳቸው የድራግ ነን አድሄረንስ ፕሪቫለንሳቸው ኦልሞስት ሲሚላር ነው። የካቴስ ኢዝ ኮንትራሪ ሶ ለብቻው እናወጣለን ማለት ነው። So for the second subsection for factors affecting antihypertensive drug adherence ደግሞ ምን እናወራለን? ስለ ፋክተሮች ብቻ እናወራለን and then we drop the prevalence worry. ስለ prevalence በሙሉ እዛኛው ሴክሽን ላይ እናወራለን. Now we're going to talk about only associated factors. So a cross-sectional study conducted among hypertensive patients at ZD2 shows that the major factors that affect drug non-adherence were sex, age, presence of melanin. Similarly, and then a study conducted at Minilik shows that sex and age were major factors identified. And on the contrary, Yekata Hospital shows that education and duration of illness were the significant factors that affect antihypertensive drug adherence. So እዚህ ጋር ስለ factors affecting antihypertensive drug adherence ብቻ ነው የምናወራው። So this is the simplest and the most straightforward way of summarizing literature reviews, synthesizing literature review. When you practice how to write literature review, eventually, በጣም የተሻለ ጥሩ የሆነ well synthesized የሆነ ነገር መጻፍ ትጀምራላችሁ። ግን at least to begin with, በዚህ way ሊትሬቸሮችን መጻፍ መልመድ is preferable and this is the easiest and the most convenient. ግን the smartest ብለን የምንይዘው አይደለም። ከዚህ በተሻለ በደንብ ሊትሬቸሮችን ሲንተሳይዝ አድርገን መጻፍ እንችላለን። it will come through experience. So ወደኛ ኤግዛምፕል ስንሄድ practice of hand hygiene and associated factors among healthcare professionals at COVID-19 care centers in Ethiopia, in Addis Ababa, Ethiopia. So literature review, prevalence of hand hygiene practice among healthcare professionals ብለን እንጀምር እንችላለን as a subsection። ከግሎባል እንነሳለን ወደ ኢትዮጵያ ከዛ አዲስ አበባ። So ከዚህ በፊት I'm sorry, there's a missing part እዚህ ጋር ስለ አፍሪካ ልንጽፍ እንችላለን። Global, Africa, Ethiopia, Addis Ababa, and then we have to synthesize two or more reports together still ማለት ነው። So a study conducted in developed countries ብለን ልናወራ እንችላለን and then studies in developing countries እናወራለን and then studies in Africa and then studies in Ethiopia. So እዚህ ጋር there is an inverted triangle. The inverted triangle ፖይንቱ ምንድን ነው? When we organize our literature review የምንጀምረው ከግሎባል ነው። ያው the world is the bigger space ብለን ስለምናስብ ነው the bottom of the triangle ግሎብ ያደረግነው። ከዛ ሲወርድ ምን ይሆናል? አፍሪካ ይሆናል ማለት ነው ወደ ዴቨሎፒንግ ካንትሪስ። ከዛ እየጠበበ ይመጣል in general developing countries ላይ ከዛ እየጠበበ ይመጣል አፍሪካ ይላል። ከዛ እየጠበበ ይመጣል ኢትዮጵያ። ከዛ ደግሞ እየጠበበ መጥቶ ወደኛ ስተዲ ኤሪያ ሊመጣ ይችላል ማለት ነው። ስለ ኮቪድ ሴንተሮቹ ልናወራ እንችላለን ማለት ነው። ስለዚህ ኢንቨርትድ ትራያንግል ፕሪንሲፕል ብለን ሜሞራይዝ ማድረግ እንችላለን። ኢንቨርትድ ትራያንግል ፕሪንሲፕል is for organizing the literature ነው። ከግሎባል ጀምረን እያጠበብን እንመጣለን ነው። this is ደግሞ the normal triangle. content wise ስለማን ነው ብዙ መጻፍ ያለብኝ? content wise ደግሞ ስንሄድ the triangle principle ይመጣል። content wise ከግሎብ ብንጀምርም የምንሰጠው ኮንተንት ዋይዝ ምን ያህል ነው? ከሊትሬቸር ሪቪው ሴክሽናችን ምን ያህሉን ቦታ ነው ለሱ የምንሰጠው? ትንሹን ነው። ስለ ዴቨሎፒንግ ካንትሪስ ቀጥለን ነው የምንጽፈው፣ ግን ምን ያህል ቦታ ነው የምንሰጠው? ከግሎባል ከሰጠነው ሻል ያለ ነው የምንሰጠው። ከዛ ቀጥለን አፍሪካ ውስጥ የተጠኑ ጥናቶች ማውራት እንጀምራለን። ምን ያህል ቦታ ነው የምንሰጠው? አገን ከዴቨሎፒንግ ካንትሪስ ኢን ጀነራል ከፍ ያለ ቦታ ነው የምንሰጠው። ቀጥለን ስተዲዝ ኢን ኢትዮጵያ እንሄዳለን። ምን ያህል ቦታ ነው የምንሰጠው? በደንብ ትልቅ ቦታ፣ ከነሱ ከፍ ያለ ቦታ። በመጨረሻ አዲስ አበባ የተሰሩ ጥናቶች እንላለን። ምን ያህል ቦታ ነው የምንሰጠው? ትልቅ ቦታ። the bottom of the triangle ማለት ነው። the base of the triangle.
አዲስ አበባ ውስጥ ብዙ ስታዲዎች ከሌሉ ጀነራል ኢትዮጵያ ውስጥ ያሉትን ከሆነ የምንጠቀመው አገን ለኢትዮጵያ ትልቁን ቦታ እንሰጣለን ማለት ነው። ስለዚህ ኮንተንት ዋይዝ ሊትሬቸር ሪቪያችንን ቢልድ ከማድረግ ከኮንተንት አንጻር ስናየው ትልቁን ቦታ የሚይዘው ኢትዮጵያ ነው ማለት ነው። እንደን እየጠበበ ይሄዳል። ከኦርጋናይዜሽን አንጻር ካየነው ግን ያው the world is ያው the bigger part ከላይ ተነስተን እያጠበብ ነው ወደ ሎካል ኮንቴክስት እንሄዳለን ማለት ነው። so the second ምን ይሆናል factors affecting hand hygiene practice የሚሉትን ስታዲዎች እንጽፋለን ማለት ነው። again ከግሎባል ወደ አፍሪካ ወደ ኢትዮጵያ ወደ አዲስ አበባ and again the triangle principles synthesizing two or more reports together እዚህም ጋር ይመጣል ማለት ነው። ሶ ሊትሬቸሮችን ሪቪው አድርገናል ነው ሴንተሳይዝ አድርገናቸዋል በጥሩ ሁኔታ ጽፈነዋል። ግን የአንድ ሪሰርች ፔፐር ላይ ሊትሬቸሮችን ስንጽፍ ምን ጊዜም ከጎኑ ሪፈረንስ ማስቀመጥ አለብን። ሪፈረንስ ካላስቀመጥን አንባቢያችን የራሳችን ኦፒኒየን ይሁን የሰዎች ጥናት ይሁን ማወቅ አይችልም። ኢን አዲሽን ቱ ዛት ደግሞ የማን ያጠና የት ነው የተጠናው የሚለውን ሊንኩን ተከትሎ ሄዶ የኛን ሪፈረንስ ራሱ አንባቢው ማንበብ ሊፈልግም ይችላል። ስለዚህ በትክክል ሪፈረንሶቻችንን ማስቀመጥ መቻል አለብን። ከየትኛው ቦታ የተጠና ጥናት ነው የሚለውን ማን ያጠናው ምን የሚለውን ሰብስበን ማስቀመጥ መቻል አለብን። the first one how to cite እንዴት ነው ሊትሬቸራችን ላይ ሳይት የምናደርገው ቫንኩቨር ስታይል የሚባል አለ። ቫንኩቨር ስታይል ማለት ኮንሲኩዌቲቭ ነምበሮችን ይጠቀምና ሊትሬቸሩ ላይ ኮንሲኩዌቲቭ ነምበሮችን 1 2 3 እያለ ፕሮፖዛሉ ላይ ሊትሬቸሮቹ አጠገብ የመጀመሪያው አንድ ቁጥር ሁለት ቁጥር ሶስት ቁጥር እያለ ይሄዳል and then ታች ይሄድና ሪፈረንስ ሴክሽን ላይ አንድ ቁጥር ማን ነው የሚለውን ይጽፋል፣ ሁለት ቁጥር ማን ነው የሚለውን ይጽፋል። ሌትስ ሲ አን ኤግዛምፕል ሶ ቅድም ያየነው the cross sectional study ዘውዲቱ ሜሞሪያል ሆስፒታል የተጠናውን ካስቀመጥን በኋላ እዚህ ጋር አንድ ቁጥር ብለን እንጽፋለን ማለት ነው። ይሄ አንድ ቁጥር ምንድነው ማለት ነው? ሪፈረንስ ነው። በኋላ የት ነው የምናገኘው? አንድ ቁጥር ማን እንደሆነ የምናውቀው ሪፈረንስ ሴክሽን ጋር ስንሄድ እንደዚህ እናገኘዋለን። ስለዚህ ይሄ ደግሞ እንዴት ነው የሚጻፈው የሚለውን እንትን እያለን እንሄዳለን ማለት ነው። እናያለን ሪፈረንስ ምን መያዝ አለበት። ይሄ ጀስት አን ኤግዛምፕል ስታንዳርድ እንትን አይደለም፣ እንትኖች የሉትም፣ ስታንዳርዱን ተከትሎ የተጻፈ አይደለም። we will see in detail so ቫንኩቨር ስታይል የት ነው የምንጠቀመው? ኖርማሊ ቴሲሳችንን ስንጽፍ ፕሮፖዛላችንን ቴሲሳችንን ስንጽፍ የምንጠቀመው ሪፈረንሲንግ ስታይል the way we cite it we call it ቫንኩቨር ስታይል። ሶ ቁጥር እናስቀምጣለን ኮንሲኩዌቲቭሊ። ከዚህ ቀጥሎ የሚመጣ ሀሳብ ካለ ሁለት እንላለን፣ እንደዚህ ጋር እንላለን። ከታች ሪፈረንስ ሴክሽን ላይ ይደረደራሉ ይዘረዘራሉ ማለት ነው። the second way of citing a literature is ሃርቫርድ ስታይል። ሃርቫርድ ስታይል ማለት ሃርቫርድ ስታይል ብዙ ጊዜ የምንጠቀመው ፓወርፖይንት ስናቀርብ ሰዎች በእጃቸው ወረቀታችን ይዘው አገላብጠው ሪፈረንሶችን ማየት የማይችሉባቸው ቦታዎች ላይ ለምሳሌ ፓወርፖይንት ላይ ይሄን አንድ ቁጥር ይዛችሁ ብላችሁ ብትመጡ አንድ ቁጥር ምንድነው ለተመልካቹ ምንም ሚኒንግ የለውም። ወረቀታችሁን ለሚያነብ ሰው ግን ከሆነ ቴስታችሁ ተሰጥቶት በእጁ ይዞ የሚያነብ ሰው ከሆነ ግን አንድ ቁጥር ሲያገኝ ሄዶ ሪፈረንስ ጋር ያገላብጥና ማን ነው አንድ ቁጥር የሚለውን ማንበብ ይችላል። ለኦዲየንሳችሁ ግን ቆማችሁ ፕሮፖዛላችሁን ስታቀርቡ ፕሬዘንት ስታደርጉ አንድ ቁጥር ማን ነው የሚለውን ስለማናውቀው there is a different way of citing the reference. we call it ሃርቫርድ ስታይል። ሃርቫርድ ስታይል ምንድነው የሚያደርገው? ኢን ብራኬት ከሴንቴንሳችሁ በኋላ የኦተሩን ስም የመጀመሪያውን ኦተር ስም እና ዓመተ ምህረቱን እንጽፋለን። ኢታል ማለት others ማለት ነው። ከአንድ በላይ ሪሰርቸር ካለ አሁን እዚህ ጋር እንደምታዩት የዚህ ጥናት ከበደ አለ፣ አለሙ አለ፣ ተፈሪ አለ። this is just a random reference ስታንዳርድ አይደለም። እንትን just እኔ ፈጥሬ የጻፍኩት ነው፣ እንትን አይደለም። ሶ ከበደ እዚህ ጋር the first author ነው። ስለዚህ በሃርቫርድ ስታይል ረጅም ሁሉንም ኦተር አስገብተን መጻፍ is not recommended። ስለዚህ ከበደ እንልና ኢታል ማለት ከከበደ ውጪ ሌሎች ሰዎች እንዳሉ ማሳያ ነው፣ others ማለት ነው። ሶ ከበደ ኢታል ኮማ 2020 የተጠና ጥናት ነው የሚለውን እናሳያለን ማለት ነው። ስለዚህ ፕሬዘንቴሽን ፓወርፖይንት ላይ ቢሆን እንደዚህ ብለን እንጽፍና በቅንፍ ከበደ ኢታል 2020 ብለን እንጽፋለን instead of writing number 1 because it is a presentation. This is for presentation, this is for writing the proposal and thesis work. So literature review ይሄን ይመስላል። ከሊትሬቸር ሪቪው በኋላ ቀጥሎ የሚመጣው conceptual framework ነው። So what's the conceptual framework? literature review ካደረግን በኋላ literature review የምናደርገው ለምንድን ነው ብለናል? አንደኛ duplication of effort remove ለማድረግ፣ the second is ሌሎች ሰዎች ሊትሬቸራችን እንዴት ሰሩት የሚለውን ተመሳሳይ ስተዲ እንዴት አጠኑት የሚለውን ለመረዳት so that እኛ በምን አይነት መንገድ እንስራው የሚለውን what's the best method what should be included የሚለውን እንድንማርበት ይላል። and the third
እነዛን ሊትሬቸሮች ለኛ ስተዲ እንጠቀማቸዋለን እንደ ኢንፑት ማለት ነው። ሶ እነዛን ሊትሬቸሮች ለኢንፑት የምንጠቀማቸውን ገና ጥናታችንን ሳናጠና የሚነግሩን ሜሴጅ አለ። አሁን ይሄ እስካሁን ድረስ ያየነው ድራግ አድሄረንስ ላይ ማጥናት ፈልገናል። ዘውዲቱ የተጠና አለ፣ ሚኒሊክ አለ፣ የካቲት አለ። ከነሱ የተማርነው ነገር አለ። ለምሳሌ ዲፔንደንት ቫሪያብሉን which is the outcome ቫሪያብላችንን ድራግ አድሄረንስ ፕሪቫለንሱን ማን አፌክት እንደሚያደርግ አይተናል። የካቲት ላይ ለምሳሌ ዘውዲቱ ላይ ጾታ፣ እድሜ፣ ኮሞርቢዲቲ መኖር and ሌላ ፋክተር እያለ ይመጣል። ከዛ ሚኒሊክ በሰከንድ ጋር ስንሄድ ደግሞ ጾታና እድሜ ነው ይላል። እንደኔ የካቲት ጋር ስንሄድ ደግሞ ኤጁኬሽናል ስታተሳቸውና ዱሬሽን ኦፍ ኢልነስ ነው ይለናል። ስለዚህ እነዚህ ፋክተሮች ራሱ እኛ ባናጠናም ከጥናቶች እነዚህን አፌክት ሊያደርጉ ይችላሉ ብለን የምንገምተው ነገር ሃይፖቴሳይዝ ማድረግ እንችላለን about the relationship ማለት ነው። ስለዚህ conceptual framework simply relationship between the dependent and independent variables and among the independent variables እርስ በርሳቸው የምናሳይበት መንገድ ነው። ስለዚህ ሌላው ደግሞ ምንድነው it indicates categories and in each category variables እነማን ናቸው የሚለውን ያሳየናል and their relationship. So it shows what's known and how has it been explained. ስለዚህ እስካሁን ያንን ኮንሰፕቹዋል ፍሬምወርክ ዲዛይን ስናደርግ ምን እየተናገርን ነው ማለት ነው? ከሊትሬቸሮች የሚታወቀውን ነገር እያሳየን ነው። በእኛ ጥናት ሊሆንም ላይሆንም ይችላል ያ ሪሌሽንሺፕ ያ ሃይፖቴሲስ፣ ግን ዋት ኢዝ ኖን የሚለውን የሚያሳየን የምናሳይበት ወይ ነው ማለት ነው። ስለዚህ ስለ ሪሌሽንሺፕ ስናወራ ቢትዊን ኢንዲፔንደንት ስንል ዴፊኒትሊ we're talking about analytic studies. purely descriptive study ከሆነ የሰራ ነው ስለ ኮንሰፕቹዋል ፍሬምወርክ አናወራም። what's the prevalence of drug adherence ከሆነ በቃ ጥናታችን ውስጥ የተካተቱትን 500 ሰዎች ከሆነ 500ን አድሄረንሳቸውን አሰስ እናደርጋለን። ከ500 350 አድሄረንት ናቸው እንላለን። 350 ለ500 አካፍለን በ100 አባዝተን ይሄን አድሄረንስ ብለን አለቀን። no need of conceptual framework, no need of further analysis። ግን ከዛ ፈርዘር መሄድ ከፈለግን አድሄረንሳቸው ማን ነው አፌክት የሚያደርገው የሚለው ማጥናት ከፈለግን ምን ይመጣል ማለት ነው? ሪሌሽንሺፕ ይመጣል። ጾታ እንዴት ነው አፌክት የሚያደርገው? ሪሌሽንሺፕ ነው። እድሜ እንዴት ነው አፌክት የሚያደርገው? አድሄረንስ this is relationship። ስለዚህ አናሊቲክ ኤፒዲሚዮሎጂክ ስተዲ ዲዛይን ሲኖር ነው ስለ ሪሌሽንሺፕ ስለ ኮንሰፕቹዋል ፍሬምወርክ የምናወራው ማለት ነው። So at the end of the conceptual framework we have to provide a brief narrative description as a figure label። ስለዚህ ይሄ ምንድነው የሰራ ነው የሚለውን ኮንሰፕቹዋል ፍሬምወርኩን እናወራለን። we'll see it next. And finally, since the conceptual framework is developed from literatures ከምናነበው ሊትሬቸር የሚመጣ ስለሆነ ከየትኞቹ ሊትሬቸሮች ነው ይሄንን ሪፈረንስ ይሄንን ኮንሰፕቹዋል ፍሬምወርክ የሰራ ነው የሚለውን ለማሳየት ሪፈረንሶችን ኢን ብራኬት ማስቀመጥ አለብን ከፊገር ላይ ብሉ ቀጥለን። let's see an example. So this is a conceptual framework for a study. This is my thesis work by the way. So I studied time to first optimal glycemic control. This is a survival analysis study. So አንድ ዲያቤቲክ ፔሸንት ኒውሊ ዳያግኖስድ ከሆነ ጀምሮ የመጀመሪያውን ግሉኮስ ኮንትሮል አቺቭ ለማድረግ ምን ያህል ጊዜ ፈጀበት የሚል ስተዲ ነው። ስለዚህ this is my dependent variable። ይሄንን ጊዜ ምን አፌክት አደረገው ነው። ስለዚህ እነዚህ በሙሉ የተለያዩ ፋክተሮች ናቸው እንትኑን አፌክት ሊያደርግ የሚችሉ ታይሙን አፌክት ሊያደርግ የሚችሉ። the first one is socio-demographic variable። አንድ ሰው time to optimal glycemic control ኤጅ አፌክት ሊያደርገው ይችላል፣ ሴክስ አፌክት ሊያደርገው ይችላል፣ የሚኖርበት ቦታ አፌክት ሊያደርገው ይችላል። አዲስ አበባ ያለ ሰውና ከአዲስ አበባ ውጭ ያለ ሰው አንድ አይነት አይደለም ብለን ልናስብ እንችላለን። በጣም ገጠር ወደሆነ ቦታ የሚኖር ሰውና ከተማ ወደሆነ ቦታ የሚኖር ሰው አንድ አይደለም ብለን ልናስብ እንችላለን። because of their access to education, because of their access to medication and everything የተሻለ ሰዎች ሊሆኑ ይችላሉ in terms of fastly achieving their target glucose ብለን ልናስብ እንችላለን። the other is disease related category variables። ለምሳሌ ኮምፕሊኬሽን ፔሸንቱ ሲመጣ ኮምፕሊኬሽን ኦልሬዲ ዴቨሎፕ አድርጎ ከሆነ ዳያቤቲክ መሆኑን ሳያውቅ ኮምፕሊኬሽን ዴቨሎፕ አድርጎ መጥቶ ከሆነ ምን ማለት ነው? ሊያስረዝመው ይችላል ቶሎ አቺቭ የማድረግ እድሉን እንችላለን። አገር ሌላ ተጓዳኝ ህመሞች አሉት ወይ? ሌላው ደግሞ በስኳር ህመም ምክንያት ሆስፒታላይዝድ ሆኖ ነበር ወይ? ሲመጣ በአጋጣሚ ዳያቤቲክ ነው ተብሎ የተገኘ ፔሸንት እና በስኳሩ ከፍ ብሎ
ዲኬውስ ገብቶ በኢመርጀንሲ የመጣ ፔሸንት እኩል አቺቭ ያደርጋሉ። ስለዚህ ይሄ አፌክት ሊያደርገው ይችላል ብለን ልናስብ እንችላለን። ሌላው ቤዝ ላይን ሲመጡ የሰጠናቸው ሜዲኬሽን ቶሎ አቺቭ እንዲያደርጉ ሊረዳ ወይም ላይረዳ ይችላል የሚለው እናያለን። ኤንድ ዘ ላስት ዋን ኢዝ ፔሸንቱ የሚታከምበት ሆስፒታል ተጽዕኖ አለው ወይ? ሆስፒታል ኤ እና ሆስፒታል ቢ መታከም በፔሸንቱ ስኳሩን ቶሎ የመቆጣጠር ጊዜ ላይ ተጽዕኖ አለው ወይ? እነዚህ በሙሉ ምንድን ናቸው? ስለዚህ ይሄ ቅድም ያልነው ሪሌሽንሺፕ ማለት ሁሉም አሮች ካያቸዋቸው ሁሉም ኢንዲፔንደንት ቫሪያብልስ ወደዚህ ነው የመጡት። ስለዚህ this is our dependent variable የምናጠናው አውትካም ቫሪያብላችን ነው። እነዚህ በሙሉ they are independent variables ዲፔንደንት ቫሪያብሉን አፌክት የሚያደርጉ ናቸው one way or another። ይሄንን አሁን እኔ ጥናቴን ሲጀምር I don't know ኤጅ አፌክት ያደርገው አላውቅም፣ ሴክስ አፌክት ያደርገው አላውቅም። ግን from ሊትሬቸር የግሉኮስ ኮንትሮልን አፌክት የሚያደርጉ ነገሮች ፓስብሊ ምን ሊሆኑ ይችላሉ የሚለውን ታያስባላችሁ። from books from literatures ታነቡና all the possible ከአንድ ኢንዲቪጁዋል ወደ ሌላ ኢንዲቪጁዋል ሊቀያየሩ የሚችሉ ካራክተሪስቲክሶችን በሙሉ እንደ ፖሲብል ኮዝ አስባችሁ ታመጣላችሁ ማለት ነው። ስለዚህ እነዚህ በሙሉ አፌክት ሊያደርጉት ይችላሉ የሚለውን ለማሳየት ሁሉም አሮ ወደዚህ መጥቷል ማለት ነው። the other is ኢንዲፔንደንት ቫሪያብሎች ውስጥ እርስ በርሳቸው አፌክት አንዱን አፌክት ሊያደርግ አይችልም ወይ? ለምሳሌ አንድ ሰው በእድሜው ብቻ ፒርሊ እድሜው ብቻ የአቺቭ የሚያደርግበትን ጊዜ አፌክት ያደርጋል ወይ? እድሜው ብቻ ነው ወይንስ ተጨማሪ ኮሞርቢድነስ ስላለው ሊሆን ይችላል ወይ? ኦልድ ኤጅ ያለ ሰው ቶሎ አቺቭ አላደረገም ካልን is it really because ኦልድ ስለሆነ ብቻ ነው ወይንስ ኦልድ ሆኖ at the same time ኮሞርቢዲቲ ስላለው? ስለዚህ ምኖችን ያሳየናል ማለት ነው። ኢንዲፔንደንት ቫሪያብላቸው ራሱ ቫሪያብሎች እርስ በርሳቸው ግንኙነት አላቸው። አንዱ ከአንዱ ጋር ዲፔንደንት ነው። አንድ ሰው በአንድ ፒውር ቫሪያብል ብቻ ዲስክራይብ ሊደረግ አይችልም። ተጨማሪ ነገሮች አሉ። ስለዚህ ያንን ሪሌሽንሺፕ ማሳያ ነው። ስለዚህ ኢን ጀነራል በእድሜ እድሜ ዴፊኒትሊ ኮሞርቢዲቲን አፌክት ያደርጋል። ወጣቶች ለስ ሰሰፕትብል ናቸው። ኦልድ ኤጅ ሞር ሰሰፕትብል ነው። በጾታ ሊለያይ ይችላል። ሴቶች ሞር ኬርፉል ናቸው፣ ራሳቸው ይጠብቃሉ ይባላል። ወንዶች ብዙም ይሄ ቢሄቪየራሊ ሪስክ ቴኪንግ ቢሄቪየር አላቸው፣ ሶ ለኮሞርቢዲቲ የተጋለጡ ናቸው የሚል ሃይፖቴሲስ አለ። ስለዚህ ኢን ተርምስ ኦፍ ዴር ፕሌስ ኦፍ ሬዚደንስ ኮምፕሊኬሽን ዴቨሎፕ ማድረግ አለማድረጋቸው ሊለያይ ይችላል ልንል እንችላለን። ስለዚህ እነዚህ እንዲሁ ዝም ብለን ሎጂክሊ ስናስበው አንዱ ካታጎሪ ከአንዱ ካታጎሪ ጋር በአንድ ቫሪያብልም ቢሆን አንዱ ከአንዱ ጋር ሪሌሽንሺፕ ካለው ይሄን ካታጎሪ እና ይሄ ካታጎሪ አፌክት ያደርገዋል የሚለውን ለማሳየት we put an arrow ማለት ነው። we put an arrow showing that ይሄ ካታጎሪ can affect ይሄንን እያንዳንዱ ቫሪያብል ከእያንዳንዱ ቫሪያብል ጋር ሪሌሽንሺፕ ሊኖራል ማለት አይደለም። አንዱም ቢሆን ኤጅ ባይ ኢትሰልፍ ኮሞርቢዲቲ አንድ ሰው ተጓዳኝ ህመም እንዲኖረው ምንድነው መኖሩ ምንድነው አፌክት የሚያደርገው ስንል በትክክል የሚታወቅ ፋክተር ምንድነው? ኤጅ ነው። ስለዚህ ኤጅ እዚህ ጋር ያለው አንድ ቫሪያብል እዚህ ውስጥ ያለውን አንዱን አፌክት ያደርጋል። ስለዚህ we should be able to show that ማለት ነው። ሌላው ደግሞ ምንድነው at the same time ሶሺዮ ዴሞግራፊክ ካራክተሪስቲክሳችን የሚሰጠንን መጀመሪያ ሞን ስንል የሚሰጠንን መድኃኒት አይነት ይወስናል። ለምሳሌ ኦልድ ኤጅ ላይ ያንግ ኤጅ ላይ የሄደ ሰው ታይፕ 1 ዳያቤቲስ ከሆነ ለምሳሌ በኤጁ ታይቶ ኢንሱሊን ሊጀምር ይችላል። ኦልድ ኤጅ ላይ ያለ ፔሸንት ደግሞ ምን ሊጀምር ይችላል ማለት ነው? በኦራል ሜዲኬሽን ሊጀምር ይችላል ማለት ነው። ስለዚህ ይሄ አገን ሶሺዮ ዴሞግራፊክ ካራክተሪስቲክስ ይሄንን አፌክት ያደርጋል ማለት ነው። the other እነዚህ ግሩፖች እርስ በርሳቸው ግንኙነት አይኖራቸውም ወይ? ለምሳሌ አንድ ሰው የምንሰጠው መድኃኒት አንድ ሰው ልክ እኛ ጋር ሲመጣ ኦልሬዲ ዳያቤቲስ ሪሌትድ ኮምፕሊኬሽን ዴቨሎፕ አድርጎ ቢሆን የመጣው የምንሰጠው መድኃኒት ከኮምፕሊኬሽን ዴቨሎፕ ሳያደርግ ከመጣው ጋር ይለያያል። ለምሳሌ ኮምፕሊኬሽን ዴቨሎፕ ሳያደርግ የመጣው ፔሸንት አንድ ፍሬ ኪኒን ሰጥተን ማታ ማታ ወሰድ ብለን ሜትፎርሚን ልንልከው እንችላለን። ይሄ ግን ኦልሬዲ ኮምፕሊኬት አድርገው የመጣውን ፔሸንት ምናልባት based on the level of complication ኢንሱሊንም ልናስጀምረው እንችላለን፣ ልንቀይር እንችላለን። the oppositeም ደግሞ ሪሌሽንሺፕ አለ። ለምሳሌ በምንሰጠው ትሪትመንት ሬጂመን the probability of developing complication affect ያደርጋል። ለምሳሌ inappropriately በደንብ አሰሳ እናደርግ ሎ ዶዝ መድኃኒት ሰጥተን ከሆነ ፔሸንቱ ቶሎ ኮንትሮል ሳይሆንለት ኮምፕሊኬሽን ዴቨሎፕ አድርጎ ሊመጣ ይችላል። ስለዚህ ወደ አንድ ዳይሬክሽን ብቻ ሳይሆን ወደዚህም ዳይሬክሽን ሪሌሽንሺፕ አለው። ስለዚህ that's why by directional arrow አስቀምጠን ሪሌሽንሺፑን ያሳየ ነው ማለት ነው። ስለዚህ እንደዚህ እያለን እርስ በርስ ኢንዲፔንደንት ቫሪያብል ውስጥ ሪሌሽንሺፕ አለው ወይ ነው። ስለዚህ ኮንሰፕቹዋል ፍሬምወርክ ለምን ይጠቅመናል ማለት ነው? ሪቪው ካደረግነው ሊትሬቸር ተነስተን ፖሲብል ከሰዎች ከኢንስቲትዩሽን ሊኖሩ የሚችሉ
ዲፈረንሶች ካሉ እነዛ ዲፈረንሶች it could affect it ብለን እንነሳለን። ይሄን ለማለት አንደኛ ቤዝ የሚሆነው ሊትሬቸሮች ናቸው and the other is logic. so ቫሪያብሎችን ዝም ብለን አምጥተን አሴቲዝ አንጽፋቸውን በካታጎሪ ስለዚህ ሶሺዮ ዴሞግራፊክ ብለን አንድ ካታጎሪ ሰርተን በሶሺዮ ዴሞግራፊክ የሚጠቃለሉ ኤጅ፣ ሴክስ፣ ኤጁኬሽን፣ ኢንካም፣ ማሪታል ስታተስ all other things place of residence እያልን እንጽፋለን። disease related ብለን ለዚህ የተጠቀምኳቸው ካታጎሪዎች እነዚህ ናቸው። ስለዚህ እናንተም ለሌላ ስተዲ ተመሳሳይ የሆኑ አንድ ግሩፕ መሆኑ የሚችሉ ነገሮችን ሰብስባችሁ ታስቀምጣላችሁ and then እያንዳንዱ ወደ ዲፔንደንት ቬሪያብል ያለውን ሪሌሽንሺፕ ታሳያላችሁ። ከዛ ደግሞ እርስ በርሱ ያለውን ሪሌሽንሺፕ ታሳያላችሁ። one more thing ዲፔንደንት ቬሪያብል ብዙ ጊዜ ሪከመንድድ የሚሆነው at the right ወይም at the edge እንድናስቀምጠው ነው የሚፈልገው። በዚህ ሳይድ ሊሆን ይችላል፣ at the top ሊሆን ይችላል፣ በዚህ ሳይድ ሊሆን ይችላል ወይም at the bottom ግን not at the center. at the center ዲፔንደንት ቬሪያብሉን አስቀምጣችሁ ዙሪያውን ኢንዲፔንደንት ቬሪያብል እንዲከበው አይደረግም። it's not recommended። በቃ ኢንፑት እነዚህ እንደ ኢንፑት ነው የሚታዩት ኢንዲፔንደንት ቬሪያብሎቹ this is እንደ አውትፑት እንደ outcome the dependent variable። ስለዚህ these are እነዚህ caused እነዚህ ፋክተሮች caused the dependent variable outcome ለማለት they have to be on one side and the dependent variable has to be on the other side. ስለዚህ which side በግራ ሊሆን ይችላል፣ በቀኝ ሊሆን ይችላል፣ በቶፕ ሊሆን ይችላል or በቦተም ሊሆን ይችላል but not at the center. cause and effect ሪሌሽንሺፑን እንዲያሳየን cause and effect ሪሌሽንሺፑን እንዲያሳየን that's the whole point. so finally figure this is a figure ፊገራችን ላይ ብናደርጋለን ምን ጊዜም ቴሲስ ወርካችን ላይ ወይ ፕሮፖዛላችን ላይ ፊገር ሲኖር ፊገር ሌብሉን የምናስቀምጠው ከስር ነው። ቴብል ሲሆን ደግሞ ከላይ ነው። ቴብል 1 ብለን አስረድተን ከዛ ቴብሉን ነው የምንጽፈው። ፊገር ሲሆን ግን ፊገሩን ካስቀመጥን ወዲህ ፊገር ሌብሉን እንጽፋለን። so this is a conceptual framework of factors affecting hand hygiene practice. so ስለ ፕሪቫለንሱ አይደለም አሁን እያወራን ያለ ነው፣ ስለ ፋክተርስ አፌክቲንግ ነው። conceptual framework የሚያሳየን ፋክተርስ አፌክቲንግ ነው። the analytic the relationship part. so conceptual framework of factors affecting hand hygiene practice developed based on literatures. ይሄንን አክኖሌጅ ሳታደርጉ እንዳታልፉ። ከራሳችሁን ፈጥራችሁ ከሆነ እንዳልነው which is impossible normally ከሊትሬቸር ነው መነሻችን የሚሆነው። so we have to acknowledge that this is a conceptual framework of factors affecting hand hygiene practice developed based on literatures. so which literatures እዚህ ጋር እንጽፋቸዋለን። ቅድም ያለው ሪፈረንስ ማለት ነው። እዚህ ጋር እንጽፋቸዋለን ሊትሬቸር 1 up to 4። ስለዚህ 1 2 3 4 አንባቢያችን ይሄድና ከ1 እስከ 3 ሪፈረንሶችን ከ1 እስከ 4 ሪፈረንሶችን ሪፈረንስ ሴክሽን ላይ ሄደዋል። ከነዛ ሪፈረንሶች በመነሳት ነው ይሄንን ኮንሰፕቹዋል ፍሬምወርክ ቢልድ አደረኩት እያለን ነው ማለት ነው። so let's see the conceptual framework for our study. so ለኛ ስተዲ ሃንድ ሃይጂን ፕራክቲስ ነው። ስለዚህ አንድ ሰው ጥሩ ሃንድ ሃይጂን ፕራክቲስ እንዲኖረው ወይም ጥሩ ያልሆነ ሃንድ ሃይጂን ፕራክቲስ እንዲኖረው የሚያደርጉ ፋክተርስ እነማን ናቸው? the first one it could be socio-demographic variables። እነማን ናቸው? ኤጅ ሊሆን ይችላል፣ ሴክስ ሊሆን ይችላል፣ their educational level በነርሶች እና በሐኪሞች መካከል ለውጥ አለ ወይ? በማስተርሶች እና ማስተርስ ባልሆኑት መካከል ለውጥ አለ ወይ? work experience junior ስታፎች እና senior ስታፎች መካከል ልዩነት አለ ወይ? their income ኢንካማቸው ትንሽ የሆነና ትልቅ የሆነ ዲፈረንስ አለ ወይ? the other attitude so attitude አንድ ካታጎሪ ችሎ ራሱን ልናስቀምጠው እንችላለን። የሰዎች attitude even though ሌሎች ፋክተሮችን ቢኖሩ their purely their attitude ፕራክቲሳቸውን አፌክት ሊያደርግ ይችላል። ስለዚህ this is one factor that could affect hand hygiene practice. the other is their knowledge አንድ ሰው hand hygiene practice ለማድረግ መጀመሪያ knowledge ያስፈልገዋል። ስለዚህ do they have adequate knowledge በቂ የሚባል knowledge አላቸው ወይ so that they can practice properly እሱን አሰስ ማድረግ እንችላለን as a different category። ሌላው ደግሞ ከኢንስቲትዩሽን ጋር የተያያዙ ቫሪያብሎች ለምሳሌ hand hygiene facility available ነው ወይ accessible ነው ወይ? ለምሳሌ ሰዎቹ ቢያውቁም እውቀቱ ቢኖራቸው ጥሩ እውቀት ቢኖራቸው ጥሩ attitude ቢኖራቸው ፕራክቲስ ለማድረግ hand hygiene ፕራክቲሱን ግን ፐርፎርም ለማድረግ ኢንስቲትዩሽናሊ ያ ሴታፕ available መሆን አለበት፣ accessible መሆን አለበት። not only available accessible። ለምሳሌ ከምንሰራበት ዋርድ አንድ ፎቅ ወይ ሁለት ፎቅ ሄደን ከሆነ እጅ መታጠብ የመታጠቢያ ፋሲሊቲ የምናገኘው ያ እንዳንታጠብ ራሱ መንገድ ይሆናል ማለት ነው። ስለዚህ ሴታፕ ውስጥ ኢንስቲትዩሽን ውስጥ ሬዲ ነው ወይ ኮንቪኒየንት ነው ወይ ይሄንን ሰርቪስ ለመስጠት የሱን ኢፌክት እናያለን። ሌላው
ትሬኒንጉ ኢንፌክሽን ፕሪቨንሽን እና ኮንትሮል ላይ ለስታፉ ኢንስቲትዩሽኑ ትሬኒንግ ይሰጣል ወይ? ትሬኒንግ መሰጠቱ ትሬኒንግ መውሰድ እና ለመውሰድ ስታፉ ላይ ተጽዕኖ ሊፈጥር ይችላል። ስለዚህ ትሬኒንግ የሚሰጥበት ኢንስቲትዩሽን ላይ ሲሪያሊ በየወሩ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል። ትሬኒንግ ማሳሰቢያ የሚሰጥበት ኢንስቲትዩሽን ላይ የተሻለ ፕራክቲስ ሊኖር ይችላል። ምንም አይነት ትሬኒንግ የማይሰጥበት ቦታ ላይ ደግሞ የተሻለ ፕራክቲስ ላይኖር ይችላል ማለት ነው። ስለዚህ these are the conceptual framework and ቅድም እንዳየ ነው ሶሺዮ ዴሞግራፊክ ቫሪያብሎች እድሜያችን፣ ጾታችን፣ የትምህርት ደረጃችን አቲቱዳችን አፌክት ያደርጋል፣ እውቀታችን አፌክት ያደርጋል። ኖሌጅ እና አቲቱድ ደግሞ እርስ በርሳቸው አፌክት ይደራረጋሉ። ምናልባት ጥሩ ኖሌጅ ያለው ሰው ኖሌጅ ሲሻሻል እንደዚህ ሚን ኦል ደ ታይም ይሰራል ማለት አይደለም፣ ግን እውቀታችን እያደገ ሲሄድ ምናልባት አቲቱዳችንም እየተቀየረ ይመጣል። እንዲሁም ደግሞ እውቀቱ ሳይኖረን አይ እጅ መታጠብ ጥሩ ነው ኮሮናን ፕሪቨንት ያደርጋል ካለ ሚኒስትሪ ኦፍ ሄልዝ ያንን ማሳሰቢያ በየቀኑ ስለሚሰጥ እውቀታችንን ለማሳደግ ፍላጎቱ ሊኖረን ይችላል ማለት። ስለዚህ one way or another in both direction relationship ሊኖራቸው ይችላል። the other is institutionally ያሉት ነገሮች ኢንስቲትዩሽኑ ለምሳሌ ትሬኒንግ በትክክል የሚሰጥም የማይሰጥም ከሆነ ዳይሬክትሊ ኦር ኢንዳይሬክትሊ የስታፍ እውቀት ላይ ኢምፕሊኬሽን ይኖረዋል ማለት ነው። የስታፍ አቲቱድ ላይ ኢምፕሊኬሽን ይኖረዋል ማለት ነው። ሲሪያሊ ትሬኒንግ የሚሰጥ ኢንስቲትዩሽን ጥሩ ኖሌጅ እንዲኖራቸው ያደርጋል። ሲሪያሊ ትሬኒንግ የሚሰጥ ኢንስቲትዩሽን አቲቱዳቸው እንዲቀየር ሊያደርግ ይችላል ማለት ነው። ስለዚህ this is a conceptual framework that shows the relationship between the dependent independent variables and among the independent variables themselves. So this is a conceptual framework of factors affecting hand hygiene practice developed based on literatures. These are the references. So this is the end of lecture 3. I hope you enjoyed the lecture. See you next time.